القدوس أهدو أملاك آمين يخ بمعبرة توعدو زي أرطوروكس كينة تباب كفل يتزقاج يميكر بلاتشو سنات يتسنية تكتاتاي منفساوي درامانو جراسي ناسكو تسفاي توانيان كوكبين درومان سبلن دتي ياسكاد بلين دتي ياسلف زلالم من دابا قلتا سبلا ولد تسلاسي اندس ما بلو عسكال انددم يتوناجو فالفو كفل اندس ما نو يتي عسكال لجل جابت انات عما اهتو عرومان سبل النام نتي كباتشا سمتنال اتي عسلف ود تنقوي بيتي دوال كتنقوي قار مفتي ياغنيو يهون بتكتايو كفل يمن سماوي هونال سنات منفساوي دراما كفل هولت انه يكتلال ነው
ገነት ከሆነ አቶ አሁን ገልጽላችሁ አችግሩት አታስቡ አይዛችሁ እስቲ መጣ ወደ ሽንት ቤት ቤደር ሸልምጣው በዚህ ጋር ስለይ መጣው መጣ ታማባቸው ነው አሉት የመጡት ልጅቷ ገና ጻነች አሉት አባ አናገርሻት በደም ሌላ ምን አለችሽ አባ አናግሪያታለሁ እህትየዋ ልጆቿ አመች ተላቀሰች እኩል ነበር የወለዱት ሁለቱም ታላቋ ልጆቷ ነች አሉ የከለከለቻቸው ጥሩ መልካም አንቺ አሁን ቦታሽ ተመለሽ ሌላ ባለ ጉዳይ ካለ ለምን እንደመጡ አጣሪ ባለ ጉዳዩን አሁን አስጠራታለሁ በደንብ ነይ በሂጂ እሺ አባ በደንብ አጣራለሁ የሚመጡበትን ጉዳይ እንጂ ምንም ለውጥ የላትም እኮ ሐኪሞቹስ ሳልችተው አይደለም ምንም ተስፋ የላትም ብለው የመለሱን አይማይ ሰው ሁሉም ስለ ተስፋ መቁረጥ ነው የሚነግርሽ አንቺ ግን ሁሉም ተስፋችን በሚያለመለው ባንድ ጌታ በእግዚአብሔር መጽናት አለብሽ የመጣውን ሁሉ በጸጋ እንደ አባታችን ጻድቁ ዮም መቀበል አለብንማ አይ ልጅ ወልደሽ ውብዬ በክፉ እንዳልልሽ ትጎጅብኛለሽ የልጅን ነገር የደረሰበት ነው የሚያውቀው ሁሉንም ነገር ትደርሽበታለሽ እስቲ ይሁን ታመስገን ነው እማዬ አባታችን ጻድቁ ዮብን በመሳሌነት ያነሳውልሽ እኮ ምክንያት ስላለኝ ነው እሱም ልጆቹን አጥቷል ያውም እንዳንቺ አንድ ሳትሆን 10 ልጆቹን ያጣው ደግሞ አንቺ አጥተሻትም ልዲያ ትድናለች ማለክሽ ብቻ በእግዚአብሔር ይጽና እንዳልሽ የፈጠራት እሱ ያውቃል እስኪ ትንሽ ከቀመሰችልኝ አጥሚት ልስራላት አንቺ አጠገቧ ሁኚ ከኔ ትሻያለሽ ሽማ የሰልላት እኔ ያለው ካጠገቧ ከእግዚአብሔር ጋር ያድምጡ በዛሬው ዕለት ለአባታችን ያንዲት ሴት ችግር ተገልጧልና እልል በሉ እሰይ ለለለለለለለለለ አቤት አባቴ የኔም ጭንቀት ይታየው ይሆን የኔ ጌታ የእህቷ ልጅ ተጨንቃ መፍትሄ ልትፈልግ የመጣች ሴት አለችና በመካከላችን ዛሬ የሷን ችግር ነው ለአባታችን የታየው ወደዚህ ነይና ለአባታችን ከራማ ምስጋና አቅርቢ ገለታ ይግባውት አባቴ የኔ ፈጥኖ ደራሽ እኔ ነኝ የእህቴ ልጅ ታማብኝ የመጣሁት እኔ ነኝ ለእርሶ እንደተገለጠሉት ችግርሽ ከመፈታቱ በፊት ለእጅ መንሻ የሚሆን ሙዳይ ውስጥ አስቀምጪ እሺ ጌታዬ ድንገት ስለመጣው ምንም አልያዝኩም ለዛሬ አንገቴን ወርቄው ሙዳይ ውስጥ አስቀመጥኩ ቀሪውን ሰሞኑን ይዤ መለሳለሁ የኔ ጌታ አማ
ጥሩ አድርገሻል። እህትሽ ከና ልጇ ብትከዳኝም ለአንቺ ብዬ ህፃኗን ምራታለሁ። በቀጣይ ስትመጪ ግን ሙዳይ ውስጥ የሚገባና እህትሽን ትተሻት እንዳትመጪ ተናግሬያለሁ። ትተሻት እንዳትመጪ። ሌላው ደግሞ እህትሽ የተጣላችሁ ሰው አላት አይደል? አላት አይደል? ገለታ ይግባት አባቴ። እሺ ይዣት እመጣለሁ። አረ በጭራሽ እህቴ ከማንም ጋር አትጣላም። ግን ከመጀመሪያው ባሏ ጋር ተለያይታለች። እሱ ይፈልጋታል፣ እሷ ግን አትፈልግም። እኮ ከኛ ምን ተሰውሮ ያውቃል? እሱን ነው ያልኩሽ። አሁን መድኃኒት ድንግሊቷ የምትሰጥሽ ለህፃኗ አንገቷ ላይ የሚታሰርና የሚታጠን ነው። የሚታሰረውን ውሃ ባለከው በቀይ ጨርቅ አንገቷ ላይ በቀኝ እጇ ውስጥ አሾልካችሁ ሰሩላት። ተናግሬያለሁ። የሚታጠነውንም በደንብ ጠናት። በሚቀጥለው እናትየዋን ይዘሻት ነይ። ያ አለበለዚያ ልጅቷ አትድንም። እሺ አባቴ፣ በእርሶ መጀል ልጅቷ ትዳል፣ እንደምንም ትመጣለች። ገለታ ይግባት አባቴ፣ ገለታ ይግባት። አርገናት ተተኛ።
እንዴ? አዎ፣ ፍርድ ልብስን ጨምሬላት። አዎ፣ እንዴ አለባት። በላብ ነው የሚወጣው። አንቺ ወንጆ፣ አንቺ አዎ፣ አልብሻት፣ አልብሻት በዚህ ጋር። እስከዛ ድረስ ትንሽ ቡና ቀራር። እስከዛ ድረስ ትንሽ ቡና ቀራርቢ፣ ጨስ ጨስ አድርጊበት ቤት ውስጥ። አይ አሰልፍ፣ ልቤ ፈራ። አሁን ሄጅ። አንቺ ደግሞ ማርተኛ ምን ታማርቻለሽ? አሁን በላ ቢወጣላታል እያልኩሽ አይደል እንዴ? ይልቁስ ተነሺ፣ ቡናውንም ምኑንም አጨጭሽው፣ ተነሺ። እሺ እሺ፣ እንዳልሽ ይሁን። ጽናት ክፍል 3 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።